የቴክኖሎጂ ፎር ኢትዮጵያ ቤተሰቦች እንዴት ናችሁ? እኔ ዮናስ እባላለሁ ከዩኒቴክ። ዛሬ እንግዲህ በኮላቦሬሽን ቪዲዮ ልንሰራ ከአብዲ ጋር ተነጋግረን ነበረ እና አንድ ነገር ላሳያችሁ ነው የመጣው። ዛሬ ማሳያችሁ እንዴት ፓይተንን ኢንስታል እንደምናደርግ ነው ማሳያችሁ። በፒሲያችን ላይ ሌተስት የሆነው ቨርዥን ነው ማሳያችሁ። 3.92 የሆነውን ቨርዥን ነው ማሳያችሁ። አብራችሁን ቆዩ። እሺ እዚህ ጋር መጀመሪያ እንደገባን መጀመሪያ ጉግል ላይ ከፈለጋችሁ ፓይተን ብለን ራሱ ስንጽፍ እናገኘዋለን። ፓይተን ለማውረድ ይኸው ፓይተን ድረገጽ የሆነው ጋር ፓይተን ዶት ኦርግ የሚለው ጋር እንፈልግና እናገኘዋለን። ከዛ እዚህ ጋር ዳውንሎድስ የሚለው ነው የምንነካው። እሱን እንደነካን እዚህ ጋር ፓይተን ኦርግ ምናምን ብሎ ወደ እሱ ይወስድናል። ከዛ ይኸውላችሁ ይኸው አዲሱ ሌተስት ቨርዥኑ ዳውንሎድ ፓይተን 3.9.2 የሚል ይመጣልናል። እስከዛ ድረስ ግን ስለ ፓይተን ጥቅሞች አንዳንድ ነገሮች መቼስ ፓይተንን አብዛኞቻችሁ በስም ቢሆን የምታውቁት ይሆናል። በብዛት ፓይተን የፕሮግራሚንግ ላንጉጅ ሆኖ ለሃኪንግ ለብዙ ነገሮች የሚጠቅም ነው። አንዳንድ ከነኚህም ውስጥ አንዱ ለምሳሌ ቴሌግራም ቦቶችን ለመስራት ለምሳሌ አሪፍ የሆነ ቴሌግራም ቦት ራሱ ለመስራት የሚፈልግ በፓይተን ነው መስራት የሚፈልግ በፓይተን ወይ ደግሞ በፒኤችፒ ነው ብንሰራ የሚያዋጣን። ግን ፓይተን አሪፍ ይመስለኛል እኔ ብቻ። ፓይተን በጣም ብዙ ጥቅም አለው። እኔ ነገርኳችሁ በጣም ትንሿን ነው። እና አሁን እዚህ ጋር ዳውንሎድ ፓይተን የሚለውን ነካዋለሁ። ከዛ ይኸውላችሁ ዳውንሎድ ፓይተን ብዬ እንደነካሁት እኔ አሁን ዳውንሎድ ማኔጀር ስላለኝ ነው እዚህ ጋር ዳውንሎድ የሚለውን እነካዋለሁ ማለት ነው። ከዛ አሁን ይኸውላችሁ ይሄው ዳውንሎድ ማድረግ ጀምሯል። ሲጨርስ ጊዜ እንትን ይለናል 8 ሚኒት ምናምን ይለናል። ሲጨርስ ነግራችኋለሁ። ግን እኔ መጀመሪያ ዳውንሎድ ስላደረኩትኝ አሁን እኔ አልፈልገውም። ስለዚህ እንትን እለዋለሁ አስቆመዋለሁ። እሺ አሁን ማሳያችሁ ፓይተናችንን ኢንስታል እንዳደረግን ነው። እኔ ስላደረኩት ነው ማሳያችሁ። እዚህ ጋር እኔ ያወረድኩት የራሴ ያለ እሱን እንዴት ኢንስቶል እንደምናደርግ ነው ማሳያችሁ ፒሲያችን ላይ። ይሄው እንደምታዩት እዚህ ጋር ፓይተን 3.9.1 የሚል ይመጡልኛል። አሁን ይሄን ነግቼ መጀመሪያ ሬናስ አድሚኒስትሬተር እለዋለሁ። ይሄው እዚህ ጋር ሬናስ አድሚኒስትሬተር የሚለውን ነካዋለሁ። ከዛ ፐርሚሽን ሲጠይቃችሁ የስ ትሉታላችሁ። ፓይተንን በነጋችን ላይ ኢንስታል ምናምን በምናደርግበት ጊዜ ምንም አይነት ዊንዶው ዲፌንደራችንን ምናምን ማጥፋት አያስፈልግም። ዝም ብለን ነው የምናደርገው። እሺ አሁን እዚህ ጋር ኢንስታል ነው የሚወጣልኛል። ከፈለገን እኛ እዚህ ጋር ገብተን ከስተማይዝ ማድረግ እንችላለን። ኔክስት በሉት እዚህ ጋር። ከዛ በኋላ እዚህ ጋር ኢንስታል ፎር ኦል ዩዘርስ የሚለውን ንኩት። ኢንስታል ፎር ኦል ዩዘርስ የሚለውን ንኩትና ቲክ አድርጉትና ከፈለጋችሁ እዚህ ጋር ብሮዝ ማድረግ ትችላላችሁ ፎልደር ምናምን ከፈለጋችሁት ፎልደር ምናምን ብሮዝ ያስደርጋችኋል። እኔ አሁን መጀመሪያ እናንተ ጋር ስታገኙት ይሄ ነው የሚመጣላችሁ። አሁን እኔ ፕሮግራም H6 ብዬ ፕሮግራም ፋይልስ ብላችሁ እዚህ ጋር የፈለጋችሁትን ቦታ ላይ እንዲቀመጥ ማድረግ ትችላላችሁ ማለት ነው። አሁን እስቲ አሁን ብራውዝ አርተን ላሳያችሁ። ብራውዝ አርግቼ ከዛ ጨርሼው ኦኬ ብየዋለሁ። ከዛ ኢንስቶል እንለዋለን። አሁን ይጀምሩልናል ማለት ነው። ያው እንደምታዩት በቃ ሴትአፕ ሰክሰስፉል ብሎኛል። አሁን ክሎዝ ብዬ ፓይተንን መክፈት ነው ማለት ነው። አፕሊኬሽኑን እንከፍተዋለን።
ያው ፉል ስክሪን አድርጌዋለሁ። በቃ እንደምታዩት ይሄን ነው የሚመስለው። አሁን ከፈለገን እኛ ከስተማይዝ ምናምን ለማድረግ ከፈለገን ፕሮፐርቲ ውስጥ እንገባለን። ከዛ ፎንት ምናምን መቀየር ምናምን የምፈልግ ከሆነ በፈለጋችሁት ፎንት ማድረግ ትችላላችሁ። ይሄኛው ኮሬድ ኒው የሚለው አሪፍ ነው፣ እሱኛው ይሻላችኋል። ሌአውት ምናምንም ይሄን ነው። ከለርም ከፈለጋችሁ በፈለጋችሁት ማድረግ ትችላላችሁ። የባክግራውንዱ የዚህ የጥቁሩ ነው፣ በጥቁሩ ቦታ ነው የምላችሁ። በሱ ማድረግ ትችላላችሁ እንደፈለጋችሁ። ቢጫም የፈለጋችሁት ከለር አለ፣ በሱ ማድረግ ትችላላችሁ። ቴክስቱን ደግሞ የላኛው ቴክስት ምናምን ከፈለጋችሁ ደግሞ እዚህ ጋር ነው የሚስተካከለው። እዚህ ጋር እንደዛ ማስተካከል የምትችሉ ይሆናል ማለት ነው። ከዛ ስጨርሱ መጨረሻ ላይ ስጨርሱ ስክሪኑን እንትኑን ከፈለጋችሁ ደግሞ ይሄው ቴክስቱንም በአረንጓዴ ምናምን ማድረግ ትችላላችሁ። ይሄው እንደዚህ ከፈለጋችሁ ማድረግ ትችላላችሁ። ብቻ ስጨርሱ እዚህ ጋር ኦኬ ትሉትና ይቀይራል ማለት ነው። እንደዚህ ይመጣባችሁ። ከዛ ኦኬ በሉ ዝም ብላችሁ። ከዛ ይሄው ለምሳሌ አንድ ነገር ጽፌ ላሳያችሁ። ቴክኖሎጂ ፎር ኢትዮጵያ ለምሳሌ ፕሪንት ቪዲዮ ቴክኖሎጂ ፎር ኢትዮጵያ እና ከዛ ያው ቴክኖሎጂ ፎር ኢትዮጵያ ነው ይሰራል ማለት ነው። ትክክለኛው ነው ያመጣውላችሁ። ይሄው በቃ እንደምታዩት ፓይተናችንን ሆኖልናል ማለት ነው። ዛሬ ከነኝ መካከል ውስጥ ዛሬ ፓይተን ኢንስታል ማደራረግ አሳይቻችኋለሁ። ከስተማይዝ እና ዳውንሎድ አደራረጉን አሳይቻችኋለሁ ማለት ነው። ዛሬ ያሳያችሁ 3.9.2 የሆነ ቨርዥኑን ነው ኢንስታል አደራረጉን ያሳያችሁ። ከዚህ በኋላ በቃ የፈለጋችሁትን ማድረግ ትችላላችሁ ማለት ኢንስታል ካደረጋችሁ በኋላ። ስለዚህ የዛሬ ቪዲዮ ይመስል ነበረ። ላይክ፣ ሼር፣ ሰብስክራይብ ማድረጉ እንዳረሱ። የኔን ቻናል ዮኒ ቴክ ይባላል። እየገባችሁ ቪዲዮ ማየት ትችላላችሁ። ሰብስክራይብ ማድረጉኝ አበረታቱን ማለት ነው። መልካም ቀን።